ሰላም ውድ የአይከን የዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ ይዘንላችሁ የመጣ ነው ከባለፈው የቀጠለው ቤዝመንት ፕላስ ጂ ፕላስ 2 ፕላስ ቴራስ የዲዛይን እና የኮንስትራክሽን ሂደቱን አንድ ላይ አድርገን የውጭውን ገጽታ የአጥር ዲዛይን ላንድስኬፕ የውጭ ገጽታውን የፋሳቲትመንት የምንለው እና የግራውንድ ፍሎር ዲዛይኑንም የኮንስትራክሽን ሂደቱንም የፋይናል ያለቀውን የኮንስትራክሽኑ በዲዛይኑ መሰረት ሁለቱን አንድ ላይ አድርገን አስቀምጠንላችኋል። ዛሬም ቃል በገባ ነው መሰረት ከፈርስት ፍሎር ሰከንድ ፍሎር እና ቆንጆ ቴራስ አለው ዋናው መሰረት እሱን የሚያሳይ ፈርስት ፍሎር ሰከንድ ፍሎር እና ቤድሩሞቹን ቴራሶቹን የሚያሳይ ዛሬም እንደተለመደው ዲዛይኑን እና ኮንስትራክሽኑን ይዘንላችሁ መጥተናል። በባለፈው ላይ ስናሳያችሁ የዲዛይኑን አስቀድመን ኮንስትራክሽኑን አድርገን ነበር። አሁን የምታዩት የፋይናል ያለቀውን የኮንስትራክሽኑን ነው። ዲዛይኑ ልክ የኮንስትራክሽኑን ቪዲዮ አሳይቶ ልክ እንዳለቀ የኮንስትራክሽን ፋይናል ያለቀው እያያችሁት ያላችሁት ያለቀውን ነው። ባለቀው መሰረት በዲዛይኑ መሰረት የተሰራውን መጨረሻ ላይ ዲዛይኑን ታገኙታላችሁ ልክ የኮንስትራክሽን ሂደቱ እንዳለቀ ማለት ነው። እስካሁን ያያችሁት የማስተር ቤድሩሙን አንደኛውን የልጆች ክፍል ነው። ኮሪደሩን እንደምታዩት የአንድሪሎቹ የወጣጩ አንድሪል እንደምታዩት ሞደርን ይዘቱን ለመጠበቅ በብረትና አንድሉ በዋንዛ አንድሉን አድርገን ቆንጆ ሲምፕል ሆኖ ሞደርን ይዘቱን ጠብቆ ቆንጆ እንዲሆን አድርገን ነው አንድሪሉን የሰራ ነው። ቀለሞቹ ኖርማል ቀለሞች ናቸው። ቦርድ እንደምታዩ ሲምፕል ነው። ምንም ይሄ አልማኝ ፕሮፋይል በጣም ኮምፕሊኬትድ የሆነ የቦርድ ዲዛይኖች ምንም አልተጠቀምንም። ሲምፕል ሆኖ 60 ዙሪያውን ይዞረ እሱ ላይ ሻዶ ላይት አድርጎ ኮስቶይዝ በደንብ ለማሰብ ስለተሞከረ ሲምፕል ቦርድ ኖርማል ቀለሞች ሴራሚኩን የምታዩት ከማስተር ቤድሩሙ እና ሽንት ቤቶቹ አንዳንድ ወሳኝ ወሳኝ ኮሊደር ላይ የሚታዩ ቪዚብል የሆኑ ቦታዎች ከዛ ውጭ ያሉት በሙሉ ሎካል የሆኑ የሴራሚክ እንትኖች ናቸው ማቴሪያሎች ናቸው። ግን እንደምታዩት ምንም ቆንጆ ሆኖ ኢምፖርትድ ከምንለው በተሻለ ኳሊቲ ቆንጆ ሆኖ ተሰርቷል። ኮስት ዋይዝ በደንብ ለማሰብ ስለሞከረን በነዛ መንገዶች ኮስት ለመቀነስ ሞክረናል። እንደምታዩት ኮሊደሮቹ የሚታዩ ቪዚብል የሆኑ ቦታዎች ናቸው የኢምፖርትድ ሴራሚኮችን ለመጠቀም የሞከር ነው። መኝታ ቤቶች የልጆቹ ከማስተር ቤድሩም ውጭ ያሉት መኝታ ቤቶች በሙሉ በሎካል ሴራሚክ ነው የተጠቀም ነው በደንብ ኮስት ዋይዝ እንዲቀንስልም ከማሰብ አንጻር። ከዛ ውጪ ብዙ ነገሮቹ ሞደርን ይዘቱን ጠብቀው ቆንጆ በጣም ቆንጆ አድርገን ለመስራት ሞከራ። እንደምታዩት ቴራሱም ስታዩት ኢምፖርትድ ይመስላል እንጂ ሎካል ሴራሚክ ነው የተጠቀም ነው። የምርጫ ጉዳይ ነው። ቆንጆ ምርጫ እንትን ብላ እንደምታዩት ቆንጆ ሆኖ እይታው ቆንጆ ነው። ግቢው እንደምታዩት ከላይ ከቴራሱ ላይ ሁለት ቴራስ ነው ያለው በፊት ለፊት በግቢው ሳይድ የሚያሳይ እና በጀርባ በኩል እያንዳንዱ ደግሞ የሚያሳይ ሁለት ቴራስ ነው ያለው እና የኛውን ያያችሁት በፊት ለፊት በግቢው በኩል የሚያሳይ ቆንጆ ቴራስ ሰፊ ቴራስ ለብዙ አገልግሎት የሚሆነን ነው። አሁን ወደ ቴራስ ሁለተኛው ቴራስ ወደምናገኝበት ቦታ እየሄድን ነው። ሁለተኛው ቴራስ ላይ ይሄ ሙሉ ደረጃውንና ወደ ቴራስ ስንወጣ የምናገኘው ቦታ ነው እና እንደነገርኳችሁ ሲምፕል ቦርድ ነው የተጠቀምነው። ሲምፕል ቦርድ ነው 60/60 እየዞረን ምንም ኮምፕሊኬትድ ነገር የለው። አንድሪሎቹም እንደምታየት ቆንጆ ሆነው በብረት ተሰርተው መያዣቸውን በዋንዛ አድርገን ቆንጆ ሞደርን ሉኩን እንዲዝ አድርገናል። ወደ ቴራሱ ስንወጣ ከተማዋን እያንዳንዷን በደንብ ቁልጭ አድርጎ የሚያሳየን በጣም ቆንጆ ቪው ያለው አይምሮን ለማደስ የሚሆን ቦታ ነው። ነፋሻማ ቦታ ነው እና ቆንጆ ሁለተኛው ቴራስ ይሄንን ይመስላል። እንደምታዩት ከተማዋን እዚህ ጋር ሆናችሁ እያንዳንዱን ቪው ትንሽ መሸት ስላላ ነው እንጂ ጨለም ሲል የመብራቶቹ እያንዳንዱ ነገር በጣም
እይታ ቆንጆ ነው። ከተማውን በደንብ የሚያሳይ ቦታ ላይ ነው ያለው፣ ከፍታው ቦታ ላይ እና ቆንጆ ነው። እንደምታዩት የኮንስትራክሽኑ ይሄንን ይመስላል። ቆንጆ አድርገን ከዲዛይኑ በበለጠ መንገድ መሬት ሊያወርደናል ብለን እናስባለን። አይታችሁ አሁን ቀጣይ ከዚህኛው ቀጥሎ ዲዛይኑ ስላለ ዲዛይኑን አይታችሁ መሬት ላይ በሰዓት ወርዷል በዲዛይኑ መሰረት እንዴት ነው የሚለውን ነገር በኮሜንት ብታሳውቁን ደስ ይለናል። ቀጣይም ደግሞ ቆንጆ ቆንጆ ስራዎች እንደዚህ ዲዛይኑና ያንዳንዱ ኮንስትራክሽን ሂደቷን የሚያሳይ አስተማሪ ቪዲዮዎች ይዘንላችሁ ስለምንመጣ ሰብስክራይብ በማድረግ ኮሜንት ላይክ ሼር በማድረግ ሌሎችንም ሰዎች ካንዲዴትስ በተታረጉልን ይሄን ተባብራችሁን እንጠይቃችኋለን። ከወደዳችሁት ዲዛይንና ኮንስትራክሽኑ ዩቲዩብ አልታል የሚለውን በኮሜንት በተታሳውቁን ደስ ይለናል። anything ደግሞ ለዲዛይን ማሰጣት የምትፈልጉ ኮንስትራክሽን ፊኒሺንግ ስራዎች ማማከር የምትፈልጉ በኮንስትራክሽን ዙሪያ ያለው የፊኒሺንግ ማማከር የምትፈልጉ ሰዎች ስልክ እዚህ ላይ ስላለ anytime መደወል ትችላላችሁ። የምትፈልጉትን ጥያቄ መጠየቅም ትችላላችሁ። እንደምታዩት ዲዛይኑ እስካሁን ያያችሁት የልጆቹን ክፍል የሚያሳይ ነው። ከተወሰነ የቁም ሳጥኑ የቦታ ማስተካከያና እስከ ሲሊንግ ድረስ እንዲደርስ ከማድረግ ውጪ ያንዳንዷ ነገር መሬት ላይ በስርዓቱ ወርዳለች። እንደምታዩት ይህንን ይመስላል። በእኛ በኩል ከዲዛይኑ የበለጠ ኮንስትራክሽኑ ላይ በደንብ ቆንጆ አድርገን ሰርተነዋል ብለን እናስባለን። እንደነገርኳችሁ ኮስቷይዝ ለማሰብ ነው እንጂ በጣም ሌግዥሪ የሆኑ ቆንጆ ስራዎችንም እንሰራለን። ቀጣይ የምንለቅላችሁ ላይ ቆንጆ ቆንጆ ስራዎች ስለምንለቅላችሁ እንደነገርኳችሁ ሰብስክራይብ በማድረግ ሼር፣ ኮሜንት በማድረግ ሌሎችም ካንዲደስ አድርጉ። እንደ አሁንም የምናየው ቦታ የማስተር ቤድሩሙን ነው። እስከ መጨረሻው ድረስ አይታችሁት እንደነገርኳችሁ ኮሜንት ላይ የትኛው የተሻለ ነው መሬት ሊወርደዋል የሚለውን አሳውቁን። እስከ መጨረሻው ድረስ ሲዩት እናመሰግናለን።